የህዝብ እንደራሴዎች ምክር ቤት በዛሬው ዕለት ባካሄደው የሶስተኛ ዓመት የስራ ዘመን አንደኛ አስቸኳይ ጉባኤ በኢትዮጵያ መንግስትና ከዓለም ባንኩ ቅርንጫፍ በሆነው ዓለም አቀፉ የልማት ማህበር መካከል የተደረገውን የ1.5 ቢሊዮን ዶላር የብድርና የእርዳታ ስምምነት ረቂቅ አዋጅ መርምሮ አጽድቋል። ይህንን የእርዳታና የብድር ስምምነት በአንድ ድምፅ ተአቅቦ ያጸደቀው ምክር ቤቱ በርካታ ጥያቄዎችን ለገንዘብ ሚኒስትሩ አህመድ ሺዴ አንስቷል። በሌላ በኩል የኢትዮጵያ መንግስት ከዓለም አቀፍ አበዳሪ ድርጅቶች ያገኘውን ድጋፍና ብድር የያዘ ተጨማሪ የ2017 ዓ.ም በጀት በቅርቡ ለፓርላማ አቅርቦ እንደሚያጸድቅም ተነግሯል። ጠቅላይ ሚኒስትር አብይ አህመድ በነገው ዕለት ፓርላማ ቀርበው ማብራሪያ ይሰጣሉ ተብሎ ይጠበቃል። ሰላማዊት ሽፈራው ተጨማሪ አላት። የህዝብ እንደራሴዎች ምክር ቤት በዛሬው ዕለት አስቸኳይ ስብሰባ በማካሄድ በኢትዮጵያና በዓለም ባንክ ወይንም በዓለም አቀፉ የልማት ማህበር መካከል የተደረገውን የብድር ስምምነት ለማጽደቅ የቀረበውን ረቂቅ አዋጅ መርምሮ አጽድቋል። በዚህ የብድር ስምምነት የተገኘው ገንዘብ 1.5 ቢሊዮን ዶላር ሲሆን 1 ቢሊዮን ዶላሩ በእርዳታ የተገኘ እንደሆነና 500 ሚሊዮን ዶላሩ ደግሞ በ38 ዓመታት ውስጥ የሚከፈል ከወለድ ነጻ ብድር መሆኑ ተገልጿል። በዚህ ወቅት ከምክር ቤቱ አባላት በርከት ያሉ ጥያቄዎች የተነሱ ሲሆን አብዛኛዎቹ መንግስት ከሰሞኑ የወሰደውን የማክሮ ኢኮኖሚ ማሻሻያ ተከትሎ የብድር ስምምነት መጽደቁ ላይ ያተኮሩ ናቸው። ማክሮ ኢኮኖሚው ማሻሻያ በሚታወጅበት ሰዓት ላይ አት ታይም ምናልባት ለምንድን ነው ግራጁዋሊ ማዕቀብ ተጥሎባቸው የነበሩ እቃዎች አሁንም ቤዚክ የሆኑ እቃዎችን መሻማታቸው እንደማይቀር እየታወቀ ግራጁዋሊ ባኑ እንዲነሳ ለምንድን ነው ያልተደረገው? ሌላው ከዚህ ከኑሮ ውድነቱንም ከመቀነስ አንጻር ነው እነዚህ ነገሮች የተወሰዱ ያሉትና መንግስት ለምሳሌ አንዳንድ ሴክተሮች ላይ ቅድም ዝግጅት አድርጎ ሰውም ከስጋት ነፃ ያደረገባቸው ኤሪያዎች አሉ። ለምሳሌ የቤት ክራይ እስከ 3 ዓመት የቤት ክራይ አይጨምርም የሚል ቀድሞ እንደ አይነት አቅጣጫ ስለነበር በቃ ስጋት አልነበረም አብዛኛው ሰው ላይ በዛ ዙሪያ። ሌሎችም አሁን ኮንሱመብል በሆኑ ነገሮች ላይ ይሄ አቅጣጫ ባለመቀመጡ እቃ አንሸጥም ተብሎ ማርኬት ላይ የተያዙ ተጨባጮች አሉና አሁን ከተደረገው ሪፎርም ጋር በተያያዘ በተለይም ደግሞ ቋሚ የሆነ ገቢ አላቸው በተለይም የመንግስት ሰራተኞችን በተመለከተ በሪፎርሙ ሂደት ውስጥ በተለይ በመጀመሪያዎቹ አመታት ኢንፍሌሽን ሊኖር እንደሚችል ያው አንዳንድ የኢኮኖሚ ተንታኞች ያመላክታሉና እነዚህ ቋሚ ገቢ ያላቸው የህብረተሰብ ክፍሎች ይህን ችግር ተቋቁመው መሻገር እንዲችሉ በመንግስት በኩል የተያዘው አቅጣጫ ምንድን ነው? በምክር ቤቱ ተገኝተው ለነዚህ ጥያቄዎች ምላሽ የሰጡት የገንዘብ ሚኒስትሩ አህመድ ሺዴ ኢትዮጵያ ባለፉት አመታት ምንም አይነት ብድር አለመውሰዷን አንስተው አሁን ላይ የተፈረመው የብድር ስምምነት ግን ወቅቱን የጠበቀ ነው ሲሉ መልሰዋል። የት ላይ ነው የሚውለው ያላችሁት እንደሆነ ቅድም ሁላችሁም የተቀሳችሁት በኑሮ ድጎማ መልክ በተለይ ታችኛው ተከፋይ የመንግስት ሰራተኛ በየደረጃ ያለውን የኑሮ ድጎማ በደሞዝ ጭማሪ መልክ የሚደረግ ይሆናል። ነዳጅ ላይ ከፍተኛ ድጎማ የምናደርግ ይሆናል። ዘይት ላይ ድጎማ እናደርጋለን። ማዳበሪያ ላይ ድጎማ እናደርጋለን። መድኃኒት ላይ ድጎማ እናደርጋለን። ይሄ ፕሮግራም የእኛ ፕሮግራም ነው። የልማት አጋሮችን አግዝን ብለን የጠየቅናቸው እኛ ነን። የሚፈታው ችግር የእኛ የኢኮኖሚ ችግር ነው የሚፈታው። ለእኛ 1 ቢሊዮን አበድሩ አላበድሩ ለእነሱ እኮ ብዙም ትርጉም የሚሰጥ ነገር አይደለም። የምክር ቤቱ አባላት ያነሱት ሌላኛው ጥያቄ ይህ የብድር ስምምነትም ሆነ የማክሮ ኢኮኖሚ ማሻሻያው የምክር ቤቱን አባላትም ሆነ ህብረተሰቡን ያላወያዩ ናቸው የሚል ነበር። ህገ መንግስቱ አንቀጽ 89 ንዑስ አንቀጽ 6 የኢኮኖሚ ፖሊሲዎችን በተመለከተ በየደረጃው መንግስት ህዝቡን ማሳተፍ እንዳለበት ይገልጻል። ነገር ግን እኛ ሁልጊዜም ከላይ ህግ እናወጣለን ከታች ተቀበል የሚል ነገር የተደጋገመ ነው። ህዝባችን አናሳትፍም፣ ምክር ቤቱ አይመክርበትም፣ ይህ የህግ አግባብ እንዴት ይታያል የሚለውን ነው መጀመሪያ ማንሳት ፈልገው። ገንዘብ ሚኒስቴር በታወጀ በጀት ብቻ ነው የሚያስተዳድረው። ስለዚህ አሁን 1.5 ቢሊዮን የዛሬ አንድ ወር በጀታችንን ስናውጅ ያልነበረ ገቢ ስለሆነ እንደገና ወደ ምክር ቤቱ መጥተን እናሳውጃለን ማለት ነው በቅርቡ። ሁለተኛ ከአይኤምኤፍ የተገኘው 3.5 ቢሊዮን ዶላር ውስጥ በመጀመሪያ ዙር የሚፈሰው 30% ለገንዘብ ሚኒስቴር ለበጀት ጥቅም ላይ የሚውል ነው ማለት ነው። ጥቅም ላይ የምናውለው እዚሁ መጥተን ተጨማሪ በጀት ሲታወጅ ነው ማለት ነው። ምን በምን ሴክተር ላይ ምን ይደረጋል
ለህብረተሰቡ የሚለው በዝርዝር የሚቀርብ ይሆናል። ክቡር ጠቅላይ ሚኒስትራችንን በነገው ዕለት በዝርዝር በጉዳዩ ላይ ሰፊ ማብራሪያ እና ውይይት የሚኖራቸው ስለሚሆን እዛውን እንከታተላለን ማለት ነው። ስለዚህ አላማው ማክሮ ኢኮኖሚክ ስቴቢሊቲን ሰስተነብል በሆነ መልኩ ማረጋገጥ ነው። የኢትዮጵያ መንግስት ከዓለም አቀፍ አበዳሪ ድርጅቶች ያገኘውን ድጋፍና ብድር የያዘ ተጨማሪ የ2017 ዓመተ ምህረት በጀት በቅርቡ ለፓርላማ አቅርቦ እንደሚያጸድቅ የገንዘብ ሚኒስትሩ አህመድ ሺዲ ገልጸው በሚቀጥሉት 3 ዓመታት ደግሞ 16.6 ቢሊዮን ዶላር በብድርና በእርዳታ እንደሚገኝም ጠቁመዋል።